ጤና ይስጥልኝ። ይህ አደይ ቲዩብ ላይ በየጊዜው የሚቀርብላችሁ ጨዋታ ከደዌ ጋር የሚለውን የተለያዩ ሀሳቦች ማህበረሰቡን ይጠቅማሉ ብለን የምንመካከርበት ፕሮግራማችን ነው። በዚህ ሳምንት ላዋያችሁና ላጫውታችሁ ያሰብኩት ስለ ውሳኔ ነው። ስለመወሰን፣ አንድ ነገርን ቁርጥ አድርጎ ስለመወሰን። ስለመተውም ሊሆን ይችላል፣ ስለመሄድም ሊሆን ይችላል፣ ስለመምጣትም ሊሆን ይችላል። ስለሱ ላዋያችሁ ነው የመጣሁት እና ከዛ በፊት ግን አንድ ታሪክ ልንገራችሁ። እንትን ይሆነናል ብዬ ስለማስብ ነው፣ መግቢያ ይሆነናል ብዬ ስለማስብ ነው። በአንድ ገጠራማ መንደር ውስጥ አንድ ሌባ ወይም አንድ ሰውዬ፣ በጣም ባለሀብት የሚባሉ ሰውዬ እርሻ ይገባና በቆሏቸውን ይዘርፋል። የደረሰ በቆሎ ነበራቸው። በቆሏቸውን ዘርፎ በጆንያው ጭኖ ሊወጣ ሲል አንድ ሰው ያገኘዋል። ተይዞ ለፍርድ ይቀርብል ተብሎ ሸንጎ ላይ ይቀርባል። ከዛ በኋላ ሸንጎ ላይ እርቦኝ ነው ምናምን ብሎ ብዙ ማስተባበያ ሲያቀርብ፣ እሺ ሶስት ቅጣቶች ይሰጥሃል አሉት። አንደኛው 1 ኪሎ ሽንኩርት ብቻ ትበላለህ፣ ከነ ጥሬው ተቀቅሎ ተበስሎ ሳይሆን ጥሬውን ትበላለህ ተባለ። ሁለተኛ 50 ጅራፍ ትገረፋለህ። አይ እሱ ሁሉ ይቅርብኝ ካልክ ግን ሶስተኛ 500 ብር ክፈል ይባላል። ከዛ ያ ሰውዬ ሲያየው እንግዲህ ገንዘብ ብሩን የሰረቀው አይ ሽንኩርት ልብላ፣ ምንም ቢሆን ሁሌ በላው የለ እንዴ ብሎ ሽንኩርት ይበላል። አይ በቃ ክቡር ዳኛ ሽንኩርት ልብላ ይላቸዋል። እሺ ሽንኩርት ይሰጠዋል። ገና አንዱ ሽንኩርት እንደበላ ማለክለክ ጀመረ። አፍንጫው አቃጠለው፣ ምላሱ አቃጠለው። በቃ እንባው በጣም መውረድ ጀመረና እሬ ቅርብኝ በዚህ ሁሉ አንድ 50 ጅራፍ ተገልፊ አልገላገልም ይላ ክቡር ፍርድ ቤት ይቀየርልኝና ይቺ ኪሎ ሽንኩርት ቅርብኝና 50ውን ጅራፍ ልገረፍ ይላል። እሺ ገራፊዎች ይመጣሉ። ጅራፉን ትሰጠውና አንድ ሁለቴ ሲያቀምሱት እሱም ልብላ ቢሆን አልቻለው፣ በጣም አቃጠለው። እረ ይቅርብኝ ይህን ከፍያ ልገለገለም ከነብሴ አይበልጥም ብሎ 500 ብሩን ሊከፍል ተወሰነ። 500 ብሩን ከፍላለሁ ብሎ 500 ብሩን ከፈለ ማለት ነው። የዚህ ታሪክ ምንጩን እና ዋና ፍሬ ሀሳቡ ስናይ ይህ ሰውዬ ስንት የተቀጣ ብላችሁ ታስባላችሁ? አስተካክሎ ስላልወሰነ ስንት የተቀጣ ብላችሁ ታስባላችሁ? ከሽንኩርቱም አልቀረለት፣ ከጅራፉም አልቀረለት፣ መጨረሻ ከብሩም አልቀረለት። አንዳንዶቻችን ባለመወሰናችን ምክንያት ጭቃውም ነክቶናል፣ ዝናቡም አርጥቦናል፣ አዳልጦንም ወድቀናል። ህይወታችን ላይ ቁርጥ አድርገን አንዴ አንዱን በቃ ብለን መቀጠልና ወደፊት መሄድ አለብን። ወደዚህ ወደዛ፣ ወዲህ ወዲያ፣ ትዳር አግባ አላግባ፣ እሷ ትሻለኛለች፣ እቺ ያቺ እያልን ከምንል እንደውም ምን የሚሉት አባባል አለ፣ መራጭ ምራጭ ላይ ይወድቃል ይባላል። አንድ የምንለውን ነገር ይዘን የምንለውን ሰው ሊሆን ይችላል፣ ስራ ሊሆን ይችላል፣ መኖሪያ ቦታ ሊሆን ይችላል፣ ቁርጥ አድርገን ነው መወሰን ያለብን። እስኪ የሆነ ዓመታችን ድረስ እኛ እንወስንም ነበር፣ ምንበላውን፣ ምንጠጣውን፣ ምንለብሰውን፣ ምንታጠበውን፣ ምንማርበትን እስከ መወሰን ድረስ የነበሩት ወላጆቻችን ነበር። እንዲሁም ሁኑልኝ ተብለ የምንሆነው ብዙ ሰው ህልሙን እየኖረ ያልሆነው ሁላ በቤተሰብ ውሳኔ ስለነበረ ነው። የሆነ ሰዓት ላይ ግን ልክ 18 ደረሰች፣ በቃ ዩኒቨርሲቲ ልትገባ ነው፣ ወይ ደግሞ 16 ላይ ነች፣ ወይ ደግሞ ጎረመሰች ብለን የምንለው ሰዓት ላይ ግን ማንም አስተያየት ለኛ አይሰጠንም፣ ለመቀበልም ዝግጁ ስላልሆነን። ስለዚህ አንዳንዴ ለውሳኔ ይጠቅመናል ብለን የምናስባቸውን ነገሮች ለማድረግ ለቤተሰብ ማማከር፣ ጓደኛ፣ ከዚህ ቀደም ያለፈበት ሰው፣ ለምሳሌ ስለ ትምህርት ቤት ቢሆን ይሄ ትምህርት ይሄ ፊልድ ላይ እንዴት ነው፣ እንደዚህ አድርጌ ልማር ወይ እንደዚህ ላድርግ ወይ ከሀገር ልወጣ ነው እንዴ፣ ማን ጋር እንደዚህ አድርጌ ልቅረብ፣ ከነማን ጋር ሆኜ ስራ ልጀምር፣ የት አካባቢ ይመቻል፣ የት አካባቢ ኢትዮጵያውያን አሉ፣ ምክንያቱም ኢትዮጵያ ማህበረሰባዊ ሰው ማህበራዊ ህይወቶች ስለሚያስፈልጉ ማለት ነው ብለን እንጠይቃለን። ጠይቀን ግን ግራና ቀኙን አይተን አመዛዝነን መወሰን አለብን። ይሄ ዳር ላይ የሚባል ነገር የለም። ዴር ኢዝ ኖ ግሬ ላይን ኢዘር ኢትስ ዋይት ኦር ብላክ። ውሳኔ ላይ ቁርጥ አድርገን የወሰነው ነገር ይጠቅመናል፣ በጣም ይጠቅመናል። ልክ እንደዛ ሰውዬ ከሽንኩርቷም ከጅራፏም ከብሯም እንዳንሆን የሚጠቅመን ይመስለኛል። እኔ በእኔ ህይወቴ ብዙ ነገር የምወስነው ራሴ ነኝ። ብዙ ነገሮች ራሴን እንደ ምሳሌ አድርጌ ከወሰድኩኝ ቆርጬ ነው ብዙ ነገሮች የሚሄደው። ይሄ ነገር ይሄን ይሆነኛል፣ ይሄ ነገር ይሆነኛል ብለን ቁርጥ አድርጌ ነው የምወስነው እና
اني قريت على السنكو باتشو نقل من كذي ما هون كذا ما هون عندي تبلاشتو بكونو ميقار غزي بينور يون وساني لا يا لو سن باتشو نغروش ناتشو من اول اول باتشو نغروش ناتشو غراقني من لاتشو بوتاش ناتشو نا لاني لاني لهولاتشدم لا غريتو لا غراتشدم لبيتسب لجوچاتشن وسن ادرغان ما هون يالبه قرط ادرغ ناس بتري وسانيوچ كونه የሌሎችም ሰዎች ህይወት የሌሎች ሰዎች ማስተካከሎች የሌሎች ሰዎች ክንዋኔዎች በእኛ ህይወት ላይ ከሆነ በጣም አስተካክለን መዝነን መወሰን አለብን ወሳኞች መሆን አለብን ልክ እንደ እንዶስቲ ዳኛ ፊት ቆማችሁ ልሰራው አልሰራው ልግረፈው አልግረፈው ልገደል አይገደል ብሎ ቢያወላውል እንዴት ነው ምን ሆነውኛ በህይወታችን ለተንፈስ አልተንፈስ እንደማንሆነና ለምናስባቸው ነገሮች ይሁንልን ብለን ለምናቀዳቸው ነገሮች ሁሉ በደም አጥነን መወሰን አለብን በያስባለሁ በአሁኑ ሳምንት ስለውሳኔ ተወያይተናል ስለነበረ መልካም ጊዜ ነው በያስባለሁ እንደሆነም እንዳልሆነም ባስተያየታችሁ ትነግሩኛላችሁ እየጠብቃለሁ ላይካችሁን ፈልጋለሁ ሰብስክራይብም አድርጉ ሁሉ ጊዜም እንደምላችሁ በዚህ ዝግጅት ላይ ወዳችሁት ደስ ብሏችሁ ወይ ጓደኛችሁ ጋር ተወያዩበት ያሰባችሁ ነገር ካለ እንግዲህ አንድ ያለው የሰጠን ፉጋ ይባልምና ለጓደኛ ለጎረቤት ለዘመድ በትሸር ብታረጉልን ደስ ይለኛል እናንተም ተጠቀሙበታላችሁ ስለነበረን ቆይታ በጣም አመሰግናለሁ መልካሙን ሁሉ ተመኘው እግዚአብሔር ይባርክ